እጆቻችሁን አንሱ እግዚአብሔር ሆይ ባሉት ከሁሉ የሚበልጣው ልጅ ኢየሱስ ክርስቶስ ከሙታን የተነሳበት የትንሳኤ ኃይል ዛሬ በሕይወቴ ላይ ይምጣ ጥሬን ሕይወቴን ነገሬን ሁሉ ያዘ ዛሬ ተሰባብሮ ይልቀቅ ባለ የሞትን ጣር አጥፍቶ ያስነሳው ያ ታላቅ የትንሳኤ ኃይል ማንኛውንም ጣር ሞት ከሕይወቴ ላይ ይስበረው ማንኛውንም ጣር የሚሰብር ኃይል ይምጣ በኢየሱስ ሕይወት አልሳካላችሁ ብሎ እየተጣጣራችሁ ያላችሁ ጣር ሞትን ጣር ሕይወትን የሚሰብር የእግዚአብሔር ኃይል ዛሬ ይመጣል ስለዚህ ጸልዩ ነገራችሁ ትግል የሆነባችሁ ትግልን ሰብሮ የሚያወጣ የትንሳኤ ኃይል ዛሬ በኢየሱስ ስም ወደ ሕይወታችሁ ይምጣ የትንሳኤ ኃይል ዛሬ በኢየሱስ ስም ወደ ሕይወታችሁ ይምጣ መንፈስ ቅዱስ ባሉት ኢየሱስን ከሙታን ያስነሳው ና አስነሳኝ ባሉት ነገሬን አስነሳ እኔን አስነሳ ሕይወቴን አስነሳ አገልግሎቴን አስነሳ ስራዬን አስነሳ ቤተሰቤን አስነሳ የትንሳኤ መንፈስ መንፈስ ቅዱስ ዛሬ ራሴ ላንተ ከፍቻለሁ ትንሳኤ ይሁን በኢየሱስ ብርሃን ይሁን በኢየሱስ ና መንፈስ ቅዱስ ነገሬን አስነሳ ሕይወቴን አስነሳ መንፈስ ቅዱስ በጌታ በኢየሱስ ስም የትንሳኤ ኃይል የትንሳኤ ኃይል ሃሌሉያ ሃሌሉያ ስሙ ይባረክ ቀጥላለን ዛሬ መነሳት ይሁን በኢየሱስ ስም በጌታ በኢየሱስ ስም አንድ መንካት በቂያችሁ ነው መራስ የለባችሁ መንፈሳችሁን አዘጋጁ ልባችሁን አዘጋጁ ማት ዘይት አይደለም የሚያስፈልጋችሁ የመንፈስ ቅዱስ መንካት ነው የሚያስፈልጋችሁ راسنا لسوركم فلقي على طاوهم درس لي بي راسنا لسوركم وهاب لي لبت بدرك مدير نفسيت ዛይ ባትሆ ፍቅር ባትሆን አባቴ ባትሆ ወዳጄ ባትሆን ባትሸከመ በፍቅር ባትዘኝ ደርሰ ባትመለ ደርሰ ባትመለሰኝ በፍቅር ባትዘኝ ደርሰ ባትመረ ተመስገን ጌታዬ ምን ይሆን ነበር መጨረሻዬ ስለምረት ተመስገን ምን ይሆን ነበር
فكر باتي زين درس بات مري فكر بات من زين فكر باتي زين درس بات مري فكر بات من زين مري هون بره تاي سلام رتي تمسكن I never told you, you must die.
من ملا بسبب
ይገርማል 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 ያረገልኝ ይገርማል ማን ገመቶት ያውቃ ይደርጋል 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 አሰራሩ ይደርጋል ማን ገመቶት ያውቃ Zembe yilandebet ejoche boy sergu Aykenes chlota aykenes mahragu Zembe yilandebet ejoche boy sergu I can miss Chlota, why can miss my rego? Ya dankune, ya meletkune, tafa waskune, bamote ulele. Ya dankune, ameletkune, tafa waskune, bamote ulele. Kenyan lahu lamadne, Kenyan lahu lamadne. Kenyan lahu lamadne, Kenyan lahu lamadne. Sule hone mai dalem, nagar sule pesaka. ኢየሱስ ስም ነርብ ለቀሂድ ከዚህ ጀርባ ያለ የጨለማ አሰራር ተነሽ ተነሽ ለምን እንደነም ጮሄ እ ተነሽ አትችልም ምን እንደም ትችላለህ ምን እንደም ትችላለህ ትችያለሽ አንቺ ትችያለሽ ኦ እሺ
ነይ ንገረና አንተ ተረተ ኖ ኖ በማረኛ አማረኛ አንፈልገ እንቢ ነይ እንቢ ያለች ናት እጅ እጅ ነይ ነይ እንቢ እንቢ ነይ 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 ለምን እንቢ ለምን እንጃ እ እ ነይ ለምን ታይ ነይ ለምን ታይ እንቢ ነይ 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 የተጻፈው ምን ነበር ነርቭ የቀኝ ጎን ነርቭ ስትሮክ ይላል ከዚህ ስትሮክ ጀርባ ግን መንፈስ ነው ያለው ነይ ነይ ማን አንተ ነይ ማን አንተ ነይ ተነስ ተነስ ቁም በል አንተ ዶበል በግርካ ዶበል ነይ ነይ ኢየሱስም ሳት ናይ ይዘሂድ በሽታህን ህማም ካህስካ ሁሉ ሂድ በሽታን ይዘሂዳውን በኢየሱስም አንሳ በሽታን በኢየሱስም ሽም ኢየሱስ ክርስቶስ ህማምካ ሁሉ አንሳ በሽታን በኢየሱስም አልዕል አንሳ በኢየሱስ ስልጣን ሽም ኢየሱስ ክርስቶስ አንሳ በኢየሱስም ይሄን ጨለማ በጌታ በኢየሱስ ስም ስልጣን አሜን ተነሽ እሺ ነይ ተነሽ አይዞሽ አማርኛ ትችም አማርኛ ትወሊ ዛረቢ ተነሽ ተነሽ ልጅሽ እ ልጅ ትቻለሽ ተነሽ አማርኛ ተነሽ ምንድነው ችግርሽ ስትሮክ ስትሮክ ነው ያለው በጌታ በኢየሱስ ስም ነርቭ ተስተካከል ተፈውሽ ተነሽ ጌታ ይባርክሽ የእግዚአብሔርስ ፍቅር አሳዳጊነቱ አባትነቱ በሕይወቴ ጀመረ ትዝታ አይደለም እያነሳው መደረገለት እስካሁን ድረስ ያለውት የእግዚአብሔር ምሕረት በኢየሱስ ስም ነጻነቷን አውጃለሁ ሂድ በኢየሱስ ስም ቀጥሊድ ሂድ በጌታ በኢየሱስ ስም ስልጣን ታሪክን ቀያሪ ማነው ምስኪኑን አግባሪ ማነው የደሃ ደጋ አባት ማነው
ለተጎዳው ደራሽ ማነው ታሪክን ቀያሪ ማነው ምስኪኑን አግባሪ ማነው የደሃ ደጋ አባት ማነው ለተጎዳው ደራሽ ጌታ ኮነው ጋ ተገብ የሚቆም ጌታ ኮነው ቀኑ ሲጀላልም ጌታ ኮነው የውስጥ የሚገባው ጌታ ኮነው ወረት የማያውቀው ጌታ ኮነው ጋ ተገብ የሚቆም ጌታ ኮነው ቀኑ ሲጀላልም ጌታ ኮነው የውስጥ የሚገባ ጌታ ኮነው ወረት የማያውቀው የኔ ጌታ ብቻ ነው ወረት የማያውቀው የኔ ጌታ ብቻ ነው ጊዜ ማይለወጥ የኛ ጌታ ብቻ ነው ወረት የማያውቀው የኛ ጌታ ብቻ ነው ጌታ ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጀላልም ጌታ ኮነው የውስጥ የሚገባ ጌታ ኮነው ወረት የማያውቀው ጌታ ኮነው ካጠገብ የሚቆም ጌታ ኮነው ቀኑ ሲጀላልም ጌታ ኮነው የውስጥ የሚገባ ጌታ ኮነው የኛ ጌታ ብቻ ነው ወረት የማያውቀው